ሰው ይህንን ዓለም ቢገዛ ቢነዳ በግዙፉም ህይወት ክብር ቢያገኝ በስጋ አድሮ ሐጅ ግዚያዊ በመሆኑ እንግዳ ምንም ትርጉም የለው በነፍስ ከተጎዳ ጌታችን እንዳለው በማይሻር ቃሉ አንብቡት ተጽፏል በቅዱስ ወንጌሉ በጥበብ በስልጣን ከሌላው ቢበልጡ ዓለምን ቢያካሉ ቢወርዱ ቢወጡ ዝናቸው ከንቱ ነው ነፍሳቸውን ካጡ ለሰው ቁም ነገሩ የሚጠቅመው ቢኖር የማይጠፋ መዝገብ በሰማያት ያኖር መስራት የማይችሉ ድኩማንን ማየት ወላጅ የሌላቸው ሕፃናትን መርዳት ለታረዘ ማልበስ ለተራበ ማብላት በፍቅር መተዛዘን ለሁሉም መራራት የተወደደ ነው የሚሻተት መስዋዕት ዋጋውም ታላቅ ነው በእግዚአብሔር ፊት የሰዎችም ሥራ ዋነኛ ድርሻቸው ይህ መሆን አለበት በዓለም ኑሯቸው ብራብ አበላህኝ ብጠማ ጠጣህኝ ብታሰር ጠየቅኸኝ በእንግድነቴስ በቤት ተቀበልከኝ የሚል ጥያቄ አለ አደራ እንዳንሞኝ ፈጥነን አፈር ሳንሆን ሳንለዋወጥ መልካም ሥራን ሰርተን ስንቅ እናስቀምጥ አንችልምና ከሞት እጅ ማምለጥ ሞትስ የፈጣሪ ውሳኔ ትእዛዝ ነው ለሰውም በስጋው እድሉ ድርሻው ነው የሚያሳዝነው ግን ሳይሰሩ መሞት ነው በቅዱሳን እግር ፈለግ ተተክቶ ኑሯቸውን ኑሮ ስራቸውን ሰርቶ ድርሻውን አሟልቶ በምድር ተዘጋጅቶ ፈጣሪውን አውቆ መጽውቶ ሰውቶ ለሞተ ክርስቲያን በእምነቱ ጸንቶ አይባልም ሞቱ ህይወቱ ነው ከቶ አይባልም ሞቱ ህይወቱ ነው ከቶ መስራት የማይችሉ ድኩማንን ማየት ወላጅ የሌላቸው ሕፃናትን መርዳት ለታረዘ ማልበስ ለተራበ ማብላት በፍቅር መተዛዘን ለሁሉም መራራት የተወደደ ነው የሚሻተት መስዋዕት ዋጋውም ታላቅ ነው በእግዚአብሔር ፊት ከቷይ ተነደም ለዘላለም